አንድ ሰው ያለው ግርማ የሚባል አባት ያለው ሰው ያለው የጌታ መንፈስ ጠዋት ቁርስ ሰዓት ላይ የእንቁላል ፍርፍር አይነት ነገር ያለው ወንድሜ ምንድነው ቁርስን የበላው እ? እንቁላል ፍርፍር አው ና እንቁላል ፍርፍር ጧት በልቶ ነው መጣው እ? በልቼ ነው መጣው አያላ ያያ ባባ ወቺከተ በረከሰ ቦራባዲ የእግዚአብሔር ሰው አትለፈኝ ያልኩ ነበር። እንደዚህ የሚሉ ሰዎች በነገራችን ላይ ሰማይ ከፈተላቸዋል። ምክንያቱም እዚህ ያለው እግዚአብሔር ልኮይ ነው። ይሄን ነገር ስትሉ እነ ተናግራቸዋል። ስፒሪቹዋል ሲግናል ኢን ኮኔክሽን ነው። መንፈሳዊ ምልክትና መገናኛ ነው። የእግዚአብሔር ሰው አትለፈኝ ይላል። አባተ ግርማ ነው። ጠዋት ስትመጣ አንተ ደግሞ እንቁላል ፍርፍር በላ። ባራጂ ጋዶ ቫሳታ ላቡባ አራንድ ሰው አሜን ይበል። አሜን አባቴ አሜን። አይ እግዚአብሔር ሰው አራሜን ይበል። አሜን እግዚአብሔር። አንተ ከሞት ታመልጣለህ። ምክንያቱም ያንተን አባት አፈር ውስጥ ያለው የሞት መንፈስ ስበር ይለኛል። አባቴ የት ነው ያለው? አሁን ሞት ወላቅ ወታደር ነበር። ስማኝ ጂና ጎራ ቫሳክሊ ፕራዲያማ አንተ ብዙ ጊዜ ከሞት አመልጣል። አው እነት ነው። ጥይት ወደ አንተ ሲተኮስ ሁሉ ያለው እግዚአብሔር ሰው ጃጋዲና ቮሶ ኮፖሮቦዲያ የዛሬ 2 ወር የዛሬ 2 ወር 18 ጥይት መኪናዬ ላይ እንደዚህ ነው የሚሰማው። ባላል አራ አንድ ሰው ጮሆ ያድናል በልባ። አባት ሲያገለግል ነፍስህንም ስጋህንም ሁለንተናን ያሳርፋል። እስ ጆችን አንሳና አባ በልባከ አገልግለኝ በል። አው ጌታ ያገለግልሃል። የእግዚአብሔር መንፈስ ምክንያቱም መኪና ያለው አው መኪና አለኝ አባዱላ አለ ሻሻኩ ሩሪና ማሳፓ ብዙ አይሲዞች ያለው ብዙ ትላልቅ ጭነት የሚጭኑ መኪኖችን ያለው እዛ መሃል አንተን ያያለው። አሜን አሜን አሜን። እግዚአብሔር አምላክ ሬስኩ አርጓል። አሜን አድንዋል። እግዚአብሔር አምላክ ይወልህ። በአባት ቤት በኩል ያለ እርግማን ሰበረ። አሜን። ስማኝ አሜን አሜን። አባት ከዚህ በፊት አደጋ ደርሶባል። አው አው የትኛው ጣት ላይ ነው ምልክት ያለው? ይሄው ኦኬ። አው አንታ ሺራ ያ ያ ያ ያ የሚከተል እርግማን ዛሬ ተሰበረ። አሜን። ስማኝ አሜን። አንተ እኔ ይሄንን አኖይንቲንግ ኦይል በላይ ላይ አረጋለሁ። አሜን። በዚህ ቀባለሁ። አሜን አሜን ትላለህ። አሜን። አንተን ቀብቼ ከዛሬ ጀምሮ አንተ you gonna be millionaire። አሜን። ሚሊየነር ነው ምትሆን። አሜን። አይኑ የተከፈተ አሜን። እግዚአብሔርን የሚፈራ አሜን። እግዚአብሔር ሰው አሜን በላ። አሜን። ታላቅ ሰው ትሆናለህ። አሜን። የታደገ አምላክ ለዚህ ነው። አሜን። እግዚአብሔር አምላክ ይወድሃል። አሜን። ቀባለው አንተ ዛሬ። አሜን አሜን። ያዘው ቼ ብራካፓዲ ወረመረት
ይጮህና ኢየሱስዬ በሉ። አንተኮ የኔ አዳይነ የኔ ጌታነ ወደሃለሁ በሉ። አሜን። አምላካችን ጌታችን ኢየሱስ ክርስቶስ የተባረከ ይሁን። አንተ ስማኝ፣ በጣም ብዙ ሚሊዮነር ስለምትሆን አሜን እግዚአብሔር ስም አሜን ትላለ። አሜን። የእግዚአብሔርን ቤት ታገለግላለህ። አሜን። ደስተኛ ነኝ። በቃ ጌታ ይባርክ። ጫፍን አይነካ ማደጋ። ደስተኛ ነኝ። ወርደም አንተን አይከተል። አሜን። በቃ ነገር ተሰርቷል። አሜን። ደስ ይያለይ። አሜን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።